የዛሬው የበጋ መስኖ ስንዴ በዓል ዞናዊ በዓል ነው። ይህን በዓል ስናከብር በዋናነት አላማዎች አሉት። የመጀመሪያው አላማ የበጋ መስኖ ስንዴን ስናስጀምር በዚህ አመት በሰፊ ንቅናቄ ነው ያስኬድ ነው። በሰፊ ንቅናቄ ስናስኬድም ከዚህም በላይ ሰው እዚህ ያለው ሰው በሙሉ ነበረ። ከዚህም በላይ ሰው በተገኘበት ሰፊ ቁጥር ያለው ሰው በተገኘበት በንቅናቄ ነው የጀመርነው። ዛሬ ደግሞ ከዚህ በኋላ ያን ያክል የደረቀም ያያያችሁ ስለሆነ ከዚህ በኋላ መስኖ ስንዴ በዓል ስለማናካሄድ መዝጋት ጭምር ነው ማለት ነው። በንቅናቄ ጀምረናል በጋራ ሆነን። ዛሬ ደግሞ በጋራ ሆነን የመስኖ በዓላችን አካሄደን ከዚህ በኋላ ቀሪ ስራዎችን በጋራ ለመስራት እንዲያስችል ነው። ሁለተኛው አላማ በዚህ አመት ሰፊ ስራ ነው የሰራነ። በዚህ ስራ ደግሞ ያልተሳተፈ ሰው የለም። የተሳትፎ ደረጃው ከፍ ዝቅል ካልሆነ በስተቀር ከክልል ጀምሮ ከዞን አመራሩ ጀምሮ እስከታች እስከ ቀበሌ ድረስ እስከ መንደር ድረስ ያልተሳተፈ አመራር፣ ያልተሳተፈ ባለሙያ፣ ያልተሳተፈ አርሶ አደር የለም። በዚህ ምክንያት በዚሁ አጋጣሚ ማሳ ላይ ሆነን መመሰጋገን ስላለብን ይህን ታሳቢ ያደረገ አላማ ያለው ነው ማለት ነው። በሶስተኛ ደረጃ ያው አንድ ስራ ስንሰራ ጥንካሬም ድክመትም ይኖራል። ስለዚህ በ2015 የመስኖ ስንዴ ስናለማ ብዙ ጥንካሬዎች አሉን። በዛው ልክ ደግሞ ለ2016 ከወዲሁ የምንዘጋጅባቸውና የምናስተካክላቸው ጉድለቶች ይኖራሉ። ከጥንካሬም ከጉድለትም ትምህርት መውሰድ ስለሚቻል ጥንካሬውን የበለጠ ለማስቀጠል፣ ጉድለቶችን ደግሞ በሚቀጥለው አመት እንዳይደገሙ ከወዲሁ አቅደን ለመስራት እንዲያመች የመስክ በዓል የግድ አስፈላጊ በመሆኑ ይህን ታሳቢ ያደረገ በዓል ነው ማለት ነው። ከዚህ አንጻር እንግዲህ ስንዴን ስናስብ ያው ብዙ ጊዜ የፖለቲካ አጀንዳ እየሆነ ብዙ ግራ የሚያጋቡ ነገሮች አሉ። ፌስቡኩ በሚፈለገው ልክ እንዳይሄድ ያደርገዋል። አክቲቪስቱ በሚፈለገው ልክ እንዳይሄድ ያደርገዋል። ይህ ብቻ አይደለም። ከራሱ ከተቋሙ ከግብርና ባለሙያ ጀምሮ በተወሰነ በጣት የሚቆጠር ሊሆን ይችል ካልሆነ በስተቀር ስንዴን ልክ የፖለቲካ ፍጆታ ማስፈጸሚያ አድርጎ የሚያየው አለ። በዋናነት ግን ስንዴን ስናለማ የመጀመሪያው ዓለም አቀፋዊ ሰብል ነው። ስንዴ በዓለም አቀፍ ደረጃ በተፈላጊነቱ ከፍተኛውን ድርሻ ከሚይዙት ሰብል ውስጥ አንዱ ነው። በምንም ልናነጻጽረው የምንችል አይደለም። ከፍተኛ የውጭ ምንዛሬም ወጪ እየወጣበት ነው ወደ ሀገራችን የሚገባ። ስለዚህ ይህንን ሰብል ማምረት በአንድ በኩል የውጭ ምንዛሬን ማስቀረት የምንችልበት ነው፣ በሌላ መንገድ ደግሞ ዓለም አቀፋዊ ሰብል ከመሆኑ ጋር ተያይዞ ኤክስፖርት ማድረግ ጭምር የምንችልበት እድል አለ ማለት ነው። እኛ የምንፈልገውን ማግኘት ከቻልን ከኛ የሚተርፍም ነገር ካለ ባይተርፍም ዶላር ለማግኘትም ጭምር ብለን ወደ ውጭ መላክ የምንችለው ሰብል መሆኑ አንዱ የበለጠ ተፈላጊ ያደርገዋል ማለት ነው። የቱን ያህል ከአቅማችን በታች እንደምንኖር፣ የቱን ያህል ከአቅማችን በታች እንደምንሰራ ነው የሚያሳየን የስንዴ አፈጻጸማችን ዘንድሮ። ለምን ባለፈው 5000 ሰርተን 5000 ሄክታር አልምተን በጣም ትልቅ አፈጻጸም ምናምን ብለን ገመገምን እኮ አይደለም። በክልሉ ሁለተኛ አፈጻጸም ያለው ነው ምዕራብ ጎጃም ማምናም ማለት ነው። ግብርና ሚኒስትርም ሸልሟል አይደለም የተሻለ አፈጻጸም ያለው ተብሎ 5000 ዜን። ከ5000 ተነስተን እቅዳችን 25000 ሲገባ ክልል ኦሪንቴሽን በምንወስድበት ጊዜ በጣም ደንግጠናል። እንዴ ሄልዚ አይደለም ይሄ፣ ጤነኛ እድገት አይደለም፣ እንዴት ሊሆን ይችላል በሚል ቻሌንጅ ለማድረግ ሞክረናል ማለት ነው። ግን እቅድ ላይ መነጋገር ብዙ አይጠቅምም። አትሞስት ይፈርታችን እንጠቀም እና መስራት የምንችለውን ያህል እንስራ። እቅዱ ሞላ ለሞላ ጉዳይ አይደለም እሱ፣ ቁም ነገሩ መስራት የሚገባን እንሰራለን ወይ የሚለው ነው በሚል ይዘን መጣን። እናንተ ጋር በመነጋገርበት ጊዜ በጣም ከፍተኛ ኮምፕሌን ነበረ እንደምታስታውሱ። በይፋና በአደባባይ እቅድ ላይ ባትከራከሩ እንኳን በየውስጣችሁ ከፍተኛ ፍርሃት አለ። ምክንያቱም የክልሉ የነበረውን እቅድ ለአንድ ወረዳ ተሰጠ። ለምሳሌ ባህር ዳር ዙሪያ ቅድም ሲያነሳ እንደነበሩ ሰከላ በጣም ትላ 3000-4000 ሚኒንግ ላስት ይር ጠቅላላ ዞኑ ያለማው በዚህ አመት ለአንድ ወረዳ ሰጠን ማለት ነው። ዜን በጣም በጥብቅ ዲሲፕሊን በጣም በከፍተኛ ግንዛቤ ገብቶን በደንብ ምን ማለት እንደሆነ በደንብ ገብቶን ማስተባበር መብራት ማቀናጀት ስንጀምር 25000 አይደለም 26600 ሄክታር ስንዴ ማልማት ቻል ማለት ነው። አሁን ዝም ብሎ ወሬ አይደለም፣ ዝም ብሎ ትንታኔ ፖለቲካ አይደለም። ይኸው ፊዚካሊ የምናየው በጣም የሚያሳሳ የስንዴ ምርት ማምረት ቻል ማለት ነው። ይሄ ደግሞ አስቀድሞ የዞናችን ኢኮኖሚ ውስጥ ያልነበረ ነው አልነበረም ይሄ ያልነበረ ምርት ነው እየጨመርን ያለ ነው ማለት ነው። ዜን ከ5000 ተነስተን 26000 መግባት ከቻል ይሄ ሲግናል ምልክት ሆኖ ይነግረን ካልሆነ በስተቀር በሁሉም ዘርፎች
ይሄን ያህል ለውጥ ይሄን ያህል አቅም ይያለን ነው ስንፍና ውስጥ ያለነው የሚለውን መረዳት በጣም አስፈልጊ ነው።